የሰው ልጅ ደካማ ነው አላህ ደካማነታችን ስላወቀ አላህ እስቲቃማ ላይ እንደበረታና ስንበረታም ይቻል ነው ያክል مؤمن بوله ነገር ሲንሸራተት كما قال الرسول عليه الصلاه والسلام አንድ مؤمن ወንጀል ከሰራ ከዛ በኋላ ኡዱ ካደረገ ከዛ በኋላ ረካዓቴን ከሰገደ ከዛ በኋላ በሰገደው ሰላት አሰናብቶ ምህረቱን ከጠየቀ አላህ ይምረዋል አሉ። ይሄ ባይሆን ኖሮ ሁሉ ይቀጥላሉ ብለን እንጨነቅ ነበር። ግን ያዳልጠናል። በሐሜቱ ልንገባ እንችላለን። በሰው ሐቁ ልንገባ እንችላለን። ከሐጂ ነብይ ጋር በመቀላቀል እንችላለን። በእናት ሐቅ ሊያዳልጠን ይችላል። በተለያየ ሂደት ላይ ሊያዳልጠን ይችላል። ይሄ ግን ሆነ ማለት አላህ አይምረንም አላህ ይቅር አይለንም አላህ ያዝንልንም ማለት ግን አይደለም።